ሰላም ሰላም ዝኸበርኩም ተዓዘብተይ ከመይ ኣለኹም? ሎማዓንቲ ከዓኒ ሓዳሽ ስራሕ ሒዘልኩም መፅእ ኣለኹ። ንሳ ከዓኒ ፊሽ ተላፒያ ማለት እዩ ምስ ቬጅተብል ክትፈትዋ ከዓ ተስፋ ገብር ማለት እዩ። መጀመርያ ግን ስለትትገብር ዘይኩሉ ምትሕብባር ማለት እዩ ሼር ኮመንት ላይክ ከመስከንኩም ክሓልፍ ኣይደልኒ። ሕጂ ከዓ ከምዝተለምደ እንድሕር ፈቲኹማ ሼር ላይክ ኮመንት ግበሩለይ የቐኒየለይ ናብ ሰራርሑ ንኽይ ማለት እዩ። የተወደዳችሁ ጓደኞቼ እንደምናችሁ ሁላችሁም። ይህ ዛሬ ደግሞ ፍሽ ይዤ መጥቻለሁ። ፍሽ ተላፒያ ማለት ነው ከቬጅተብል ጋር እና በመጀመሪያ ግን አላመሰግናችሁ የምታደርጉልኝ ሁሉ ትብብር ከልብ ከልብ አመሰግናለሁ። አሁን ደግሞ ይህን ከወደዳችሁ ደግሞ ላይክ ሼር ኮመንት አድርጉልኝ እና ወደ አሰራሩ እንሄዳለን። አመሰግናለሁ።